ዛሬ ተመልሰን መተናል። እንግዲህ ያው የሆነች ቦታ እየሄድን ነው። አንነግራችሁም ቦታውን። እንዲደነግጡ ነው የምፈልገው እኔ እንዲደነግጡ ነው የምፈልገው። እና ዛሬ እየሄድን ነው የሆነ ቦታ። እስኪ አብራችሁን ቆዩ። ማሽን የለበሰችው እሷ እርክሳት። አድናቂዎቻችን የጠሩ በጣም እንግዲህ ፌመስ ስትሆኑ እንደዚህ ነው። እና ዛሬ እየሄድን ነው የሆነ ቦታ የሆነ ቦታ አለ። ለመጀመሪያ ጊዜ አንድ ነገር ልንሞክር ነው። አዎ ከተሳካ ማለት ነው። ተከታተሉን እንግዲህ አብራችሁን ቆዩ። ሰፈራችን ለዘላለም የሚኖር የሰረቀችውን አበባ ቤታችን እየገባን ነው። ገባን እንጂ ደረስን እኮ በቃ። በጣም የሚገርም ጊዜ ነበር ያሳለፍነው። ደስ ይላል። ደስ የሚል ኤክስፒሪያንስ። ደክሞኛል። ጨጎሬ ነው። አንቺ አንታየ ምስ ነው ጊዜ አንቺ ልጅ ነው የምታየው። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ